ታላቅ ትንቢታዊ ጉብኝት When the power of God touches you something is going to happen in your life And those that worship him must worship him in spirit and in truth ተራሮች ቢናወጥ ምድር ብትናወጥ ተራሮች ተነቅለው ወደ ባህር ቢጣሉ በሀገራችን ኢትዮጵያ አስደናቂ የprophetic visitation program በአዲስ አበባ ህዳር 12 ፕሪማን ባለቤቴ ይሽም አንቋይ ቤት ስትሄዳ ያለው በሁለት ባላ የተሰካ ነገር አያለው ምክንያት አራት ልጆች አያለው አው እነሱ ኪስ ባዶ ሆነ ወደ ቤት ስትገባ ያለው እግር ከዚህ ሳይወጣ ምርኮ ተመለሰ ቀዳሚና እሁድ በቢሾፍቱ በ14ና በ15 ተዘጋጅቶላችኋል የፊታችን የህዳር ወር እግዚአብሔር አምላክ ሀገራችንን ይጎበኛል ህዳር 12 በአዲስ አበባ በዚህ ፕሮግራም ከውጪ ሀገር እግዚአብሔር አምላክ በታላቅ ኃይል ያስነሳው መለኮታዊ ስጦታ የተሰጠው ፕሮፌት James and when they lift up their eyes they'll see stars they can't number ከአሜሪካን ቨርጂኒያ ከተማ ከኔ ጋር ያገለግላል ሐሙስ ህዳር 12 ቀን ህዳር 14 እና 15 ደግሞ በዚሁ በቢሾፍቱ ወንጌል ይሰበካል በዚህ ፕሮግራም ማንንም ሰው እንዳይቀር ታላላቅ ችግር ያለባችሁ የታሰራችሁ ሰዎች በዚያ ነለት ፕሮፌት ጀምስ ከቨርጂኒያ እንዲሁም ፕሮፌት ደረሰ ላቀው በአንድ ላይ በመሆን ያገለግሏችኋል የታሰራችሁ ሰዎች ኦር ደግሞ በብዙ እንቆቅልሽ ውስጥ ያላችሁ እግዚአብሔር እንድናገረኝ እፈልጋለሁ የምትሉ ሁሉ በዚህ ትንቢታዊ ጉብኝት ለእያንዳንዳችሁ ማሳሰብ ፈልጋለሁ በዚህ ቀን እግዚአብሔር ምስጢራትን ይገልጣል ታይመንሽ ነው የት እንዳለ ግራ ገብቶሻል አባቦ ነው ስሙ አጣራምጨ እስተጣቦ አንጣቦ ነው የምትላል የሚገርመው ነገር አንድ ሁለት ሶስት ወንድ ልጆች አያሉ ሶስት ወንድ ልጆች ስሙ ማን ነው በቃዱ መሲ ማን ነው መሲ እግዚአብሔር አምላክ እንቆቅልሽን ይፈታል ሐሙስ ህዳር 12 ከማለዳው ጀምሮ ተመጣላችሁ ህዳር 14 እና ህዳር 15 ቀዳሜና እሁድ ሙሉ ቀን እግዚአብሔር እንዲሁ ታላቅ ነገር ያረጋል ሁላችሁም ተጋብዛችኋል ከኛ ጋራ ትላልቅ ዘማሪዎች ከኛ ጋር ያገለግላሉ በተጨማሪ ተጋባይ ዘማሪያ ዘማሪ በእምነትና ዘማሪ ቸርነት በአንድ ላይ በመሆን በአምልኮ ያገለግሉናል አባታለኝ አይሶሚለኝ ጌታለኝ ጌታ ማንንም እንዳይቀር ሁላችሁንም ተጠብቃለሁ ተባረኩ ጋድ ብሌስ ዩ በመላው በሀገራችን ኢትዮጵያ የምትኖሩ ቅዱሳን በሙሉ በዚህ ትንቢታዊ ጉብኝት ላይ ተጋብዛችኋል አኖይንቲንግ ቲቪ